ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን ይህ ዳማት ሚዲያ ነው ዛሬ ደግሞ በዚህ ቪዲዮ ይጀላችሁ የመጣሁት መረጃ ምንድነው ያው ቴሌግራም ላይ አንዳንድ ሰዎች ፎቶአቸው እንዳይታይ ይፈልጋሉ ስለዚህ እንዴት ነው ፎቶአቸው እንዳይታይ ማድረግ የምንችለው ሚሊዮንና ታያጅ ከቴሌግራም ጋር ታያጅ የሆኑ ነገሮችን ይጀላችሁ ቀርብ ያለው ማለት ነው እንግዲህ ዳማት ሚዲያን ወይም ደግሞ ለዳማት ሚዲያ አዲስ የሆናችሁ ሰዎች ዳማት ሚዲያን ሰብስክራይብ አድርጉ የደወል ምልክቷን ፕረስ አድርጓት ወይም ደግሞ የደወል ምልክቷን ተጫኑ አዳዲስ መረጃዎችን ሁሌም በለቀቅን ቁጥር ለእናንተ ለአድማጭ ተመልካቾቻችን የሚደርስ ይሆናል ማለት ነው እንግዲህ በመጀመሪያ ያው ቴሌግራም ላይ ከመግባታችን በፊት ቴሌግራም መጫን ወይም ደግሞ we must be installed telegram application to our computer now ወደ ኮምፒውተራችን የቴሌግራምን application መጫን አለብን ወይም ደግሞ ወደ ስልካችን ልንጭነው እንችላለን ከዛ በኋላ አሁን ነው የሚሰራው በኮምፒውተሬ ነው በላፕቶፔ ነው እየሰራው ያለሁት እናንተ ስልካችሁ ላይ ከሆነ የምትሞክሩት የምታረጉት መጀመሪያ ጎግል ክሮሚ application ካለ የስልክ application ነው ጎግል ክሮሚ የሚለው የብራውዘር application software ወደ ስልካችሁ ተጫናችሁ በኋላ ጎግል ክሮሚን ለምሳሌ እንትን ታደርጉታላችሁ ጎግል ክሮሚ ላይ የሆነ ነገር ተጽፎና ለምሳሌ ሰርች አርጋችሁ ከዛ ከላይ 3 ነጥቦች ይኖሩታል እዛ 3 ነጥቦች ላይ እነሱን ክሊክ ስታደርጓቸው መጨረሻ ላይ ዴስክቶፕ ሳይት ምትላለች እሷን ክሊክ ስታደርጓት የፎን ሞዱን ወደ ኮምፒውተር ሞድ ይቀይርላችኋል ማለት ነው በዛ መሰረት መስራት ይችላልላችሁ አሁን ቀጥታ ወደ ቴሌግራም ስለት ቴሌግራምን ኦፕን አድርጓለሁ ማለት ነው ከዛ ለምሳሌ እንግዲህ ወደ እንትናችን ስነድ እዚህ ጋር አመጣለሁ እዚህ ጋር ወይም ደግሞ 3 ነጥብ ካለችባት ላይ እዚህ ጋር አመጣለሁ ከዛ በኋላ ዳይሬክት ወደ ሴቲንግ ነው የሚሄደው ማለት ነው እዚህ ላይ ግን ያው ቻናል ምናምን ክሬት ማድረግ ከፈለጋችሁ እዚህ ጋር ኒው ቻናል ትልታላችሁ ግሩፕ ከፈለጋችሁ ኒው ግሩፕ ትልታላችሁ ማለት ነው ኮንታክቶች አሉ እዚህ ጋር ኮንታክትን ክሊክ ሳደርገው እዚህ ውስጥ ያሉ ስልኮችን ነው የሚያመጣልን ማለት ነው ስለዚህ አሁን እዚህ ጋር ተመጣላችሁ ሴቲንግ እንሄዳለን ከዛ በኋላ ለምሳሌ እንግዲህ እኛ የፈለግነው አሁን ለምሳሌ ፕራይቬሲ ኤንድ ሴኩሪቲ ላይ እንገባና ለምሳሌ ፕሮፋይል ፎቶ ሚላል አሁን እዚህ ጋር ኤቭሪባዲ ይላል ይሄ ኤቭሪባዲ አልነው ማለት ማንኛውም ሰው ይሄን ፕሮፋይል ቪው እንዲያደርገው ፈቀድነ ማለት ነው ነገር ግን እኛ ካልፈለግን እዚህ ጋር ክሊክ እናረጋለን ከዛ በኋላ አድ ኤክሴፕሽንስ ሚላል ወይም ደግሞ እዚህ ጋር ለምሳሌ ሁ ካን ሲ ማይ ፕሮፋይል ፎቶ ይላል ኤቭሪባዲ ይላል እዚህ ጋር ማንኛውም ሰው ይላል እዚህ ማይ ኮንታክት ይሄን ለምሳሌ እኔ ጋር ያሉ ኮንታክቶች እንዲያውት ከሆነ እቺ ማይ ኮንታክት ነው መርጥለታለሁ ከዛ አድ ዩዘር ስለዋሉ always አለው ብለ መፍቀድ ማለት ነው እነዚህ አሁን ለምሳሌ አድ ዩዘር ብዬ እዚህ ውስጥ ምፈልጋቸው ሰዎች እንትን ብዬ ሴሌክት አድርጌ ምን ማድረግ ይችላልው ማለት ነው ዳይሬክትሊ እንዲያውት ማድረግ ይችላልው ማለት ነው ፕላስ ዩዘር ደግሞ ለምሳሌ እዚህ ጋር ኔቨር አለው ማያዩት እነማን ናቸው ወይም ደግሞ እነማንን ብሎክ ላድርጋቸው ብሎክ ስላችሁ ቶታሊ ቻት ማድረግ ሳይሆን እዚህ ጋር ይሄንን ፕሮፋይል ፎቶ እንዳያዩት ማድረግ ወይም ደግሞ እንዳያዩት መንፈልጋቸው ሰዎች እነማን ናቸው የሚለውን ነገር ካወቀም በኋላ እዚህ ጋር ለምሳሌ ኔቨር አለው ብለው በፍጹም ማንንም ሰው ወይም ደግሞ የትኛውም ዩዘር ይሄንን ፎቶ አያዩ ማለት ነው ስለዚህ ለምሳሌ እዚህ ጋር እኛ መንፈልጋቸው ዩዘሮች ወይም ደግሞ የኛን አባል የሆኑት ቴሌግራም ፍሬንድ የሆኑትን ለይተን ምን ማድረግ እንችላለን ማለት ነው ኔቨር አለው ማለት እንችላለን ማለት ነው ስለዚህ በዚህ መሰረት መስራት ትችላላችሁ ማለት ነው ይሄ አሁን ኤቭሪባዲ አልኩት ማንኛውም ሰው ቢያዩ ለኔ ችግር የለውም ማለት ነው ስለዚህ ያው በዛ መሰረት ኔቨር አለው ማድረግ የምትችሉ መሆኑን እዛ መጨረሻ ላይ ያው ሴቭ ነው የምትሉት ሴቭ ብላችሁ ትወጣላችሁ ማለት ነው ስለዚህ አሁን በዚህ መሰረት ዳይሬክትሊ ምን ማድረግ እንችላለን ማለት ነው ፕሪቬንት ማድረግ እንችላለን ማለት ለምሳሌ ደግሞ ሌላ ብሎክ ዩዘርስ ብሎክ የተደረጉ ዩዘሮች ካሉ ለምሳሌ እዚህ ጋር እናመጣቸዋለን አሁን እዚህ ጋር ብሎክ ዩዘርስ cannot send your message ይላል or add you to groups ይላል ወደ ግሩፕ ማድረግ አይችሉም ሜሴጆችንም send ማድረግ አይችሉም ማለት ነው ብሎክ ዩዘር ብለን እዚህ ጋር ምን ፈልገውን ሰው ሴሌክት አድርገን ምን ማድረግ እንችላለን ማለት ነው
block ማድረግ እንችላለን ማለት ነው ስለዚህ በዚህ መሰረት block ማድረግ እንችላለን ሌሎችንም ደግሞ በሌላ ቪዲዮ የጀላችሁ የሚቀርብ ይሆናል እዚህ ጋር ስለ call ስለ forward message last screen and online on last scene ማለት last scene ብሎ እዛ ላይ ማንንም እንዳየው አሁን እዚህ ጋር nobody ይላል ማንንም ሰው እንዳየው ማድረግ እንችላለን ማለት ነው ስለዚህ በዚህ መሰረት ይሄን ቪዲዮ አይታችሁ መስራት ትችላላችሁ ማለት ነው ክብራትና ክብራን አድማጭ ተመልካቾቻችን ዳይሬክትሊ እንግዲህ እኔ መስላል ሌላ ቪዲዮ ጀላችሁ እስከምቀርብ ድረስ ዩቲዩብን ሰብስክራይብ አድርጉት እናመሰግናለን መልካም ጊዜ